ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የፀሐይ ሆሳና ቤተሰቦች፣ የዩቲዩብ ተከታታዮች እንደምናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? አለሁ፣ ሁሉ ሰላም ነው። እንግዲህ ዛሬ ከፀሐይ ሆሳና ቤተሰቦች የተላኩልኝን ጥያቄዎች እመልሳለሁ ማለት ነው። ከዛ በፊት ጥያቄዎቹን ከመመለሴ በፊት የፀሐይ ሆሳና ዩቲዩብ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ቤተሰብ የሆናችሁ እንኳን ደህና መጣችሁ፣ አዲስ ደግሞ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ወደ ጥያቄዎቹ እሄዳለሁ። እሺ፣ የመጀመሪያው ጥያቄ ያው እንግዲህ እሷ እንደነገረችኝ ከጓደኞቻችን የሰበሰበችው ጥያቄ ነው። እኔን ከሚያውቁኝ ጓደኞቻችን ማለት ነው። ጥያቄውን በደንብ መልሳለሁ ብዬ ተስፋ አደርጋለሁ። ላይክ አድርጉ። መጀመሪያ የመጀመሪያው ጥያቄ አረብ ሀገር መጥተሽ የማይረሳ ገጠመኝ ምንድን ነው? አረብ ሀገር ስትመጪ ወይም መጥተሽ የማይረሳ ገጠመኝሽ ምንድን ነው? ያው ብዙዎቻችን ወደ አረብ ሀገር ስንመጣ አንድ አይነት ተመሳሳይ ገጠመኝ ይኖረናል ብዬ አስባለሁ። የእቃ ስሞች በጣም ግራ አጋብተውኝ ነበረ። እንዲሁም ደግሞ አንዳንድ ቋንቋዎች ከአማርኛ ጋር የሚመሳሰሉ ቋንቋዎች አሉና እሱ ገጠመኝ በጣም የሚያስቅ የማይረሳ ገጠመኞቼ ናቸው። ግን ብዙዎቹ ተመሳሳዮች፣ ሁላችንም የቋንቋ ችግር ስላለ በመጀመሪያዎቹ 2-3-4 ወራት ሁላችንም የምንቸገርበት ነገር አንዱ ቋንቋ ነው። የእቃዎች ስም አንዱን ሲሉን ወደ ብረት ድስት ካሉን ሳህን ተሸክመን እንሄዳለን። ብቻ የሆነ እቃዎቹ ግራ ያጋባሉ እና እሱ ነው ገጠመኝ። የሁላችንም ተመሳሳይ ነው ብዬ አስባለሁ። ሁለተኛው ጥያቄ አረብ ሀገር መጥተሽ ምን ያጣሽው ነገር አለ? አረብ ሀገር መጥቼ እውነት ለመናገር ብዙ ያጣሁት ነገር አለ፣ ብዙ ደግሞ የተጠቀምኩት ነገር አለ። ማለት በቃ ሁሉንም ነገር አጥቻለሁ ማለትም አልችልም፣ ሁሉንም ነገር ተጠቅሜያለሁ ማለትም አልችልም። ያጣሁት ነገር ብዬ የማስበው ጊዜ ማለት ከቤተሰብ ጋር ማሳለፍ የነበረብኝ ጊዜ፣ ከብዙ ነገር ማለት ኢትዮጵያ ሆኜ ብዙ የማይረሱ ብዙ ነገሮችን ማሳለፍ የነበረብኝን ጊዜ አጥቻለሁ። ያንን አሁን በምንም አልተካውም። ልተካው ብል ተመልሼ ያንን ነገር መተካት አልችልም። እዚህ ደግሞ ምን እዚህ ኢትዮጵያ ያጣሁትን ነገር ደግሞ እዚህ በምን ተካዋለሁ? የምፈልገውን ነገር ማድረግ ችያለሁ። ቢያንስ ሙሉ ለሙሉ አላማዬን አሳካው ባልልም የምፈልገው ነገር ግን በትንሹም ቢሆን አድርጌያለሁ ብዬ አስባለሁ። ቤተሰቦቼን ረድቻለሁ አቅሜ በፈቀደው መጠን ብዬ አስባለሁ። ግን ያጣሁት ነገር በጣም ያው ያጣሁት ነገር ማለት ጊዜን ነው። ብዙ ጊዜ ያው ወጣትነት የሚባሉ ጊዜያቶችን ያው እዚህ አረብ ሀገር ነው ያሳለፍኩትና ከቤተሰብ ጋር የሚኖረኝን ጊዜ በወጣትነት ማድረግ ያለብኝን ነገሮች፣ አሁንም ወጣት ነኝ አርጅቻለሁ ማለት አይደለም፣ ግን ቢሆንም ከዚህ እድሜ በፊት ያሉት ብዙ ማድረግ የነበሩብኝ ነገሮችን እንዳላደርግ አሳጥቶኛል። አረብ ሀገር ጊዜን የራሴን ኑሮ እንዳልኖር አረብ ሀገር በመሆኔ ተጎድቻለሁ ብዬ አስባለሁ። ያጣሁት ነገር ያንን ነው። ግን እግዚአብሔር ይመስገን አይደለ? እንደዛ ነው የምለው። ካጣሁት ነገር የተሰጠኝ ነገር ብዙ ነው ብዬ አምናለሁ። ስለዚህ እንደገለጽኩላችሁ ነው። ሁለተኛው መልሻለሁ። ሶስተኛው ጥያቄ ለቤተሰቦችሽ ስንተኛ ልጅ ነሽ? ለቤተሰቦቼ የመጀመሪያ ልጅ ነኝ። ለእናቴም ለአባቴም የመጀመሪያ ልጅ ነኝ። በቃ ለቤተሰቦቼ የመጀመሪያ ልጅ ነኝ። ከእኔ ተከታዮች ብዙ አሉ፣ እግዚአብሔር ይመስገን፣ እህት ወንድሞች አሉኝ። እኔ ግን ያው የመጀመሪያ ልጅ ነኝ ማለት ነው። እሺ፣
አራተኛው ካንቺ ቤተሰብ አብልጠሽ የምትወጂው ሰው ማን ነው? ከባድ ነው። አሁን እንዴት ከቤተሰብ ማበላለጥ አይቻልም? ግን ከቤተሰቦቼ በጣም እውነት ለመናገር አልዋሽም፣ ትክክለኛውን ነገር ነው የምናገረው። ከቤተሰቦቼ በጣም አብልጬ የምወደው አሁን ላይ ልጄ ከማንም በላይ አብልጬ ወዳታለሁ። ልጄ አሁን ግን ሁሌም ከውስጤ የማይጠፉ አያቶቼ ነበሩ፣ ነፍሳቸው ይማርና አሁን አርፈዋል። ሁለቱም የወንድ አያቴና ወንድ ሴት አያቴ ያሳደጉኝ እነሱ ናቸው እና እነሱ ነበሩ። ስለዚህ በጣም በቃ አብልጬ ከማንም በላይ ከቤተሰቦቼ አይደለም ከራሴ በላይ አብልጬ እኔ እነሱ ኑረው እኔ ብሞት ሁሉ የምመኘው ነገር ነው። ሁሌም ማለት ነው ሁሌም ከውስጥ የማይጠፉ አያቶቼን በጣም ወዳቸው ነበረ። አሁን ግን አጥቻቸዋለሁ። ያው ነፍሳቸውን ይማር። እሺ፣ አምስተኛው ጥያቄ ለራስሽ ምን ሰራሽ? አረብ ሀገር መጥተሽ። ለራሴ እውነት ለመናገር ምንም አልሰራሁም። ምንም ነገር ሰራሁ ብዬ አልልም፣ ግን እግዚአብሔር ይመስገን ቤተሰቦቼን በተወሰነ መልኩ ረድቻለሁ። ያው የራሴ የምለው ነገር ቢኖር ልጅ አለችኝ እና ልጄን እያስተማርኩኝ ነው። በቃ እሷ ላይ ኢንቨስት እያደረግኩኝ ነው። ሌላ ምንም የራሴ የሆነ ንብረት ምናምን ሀብት አለኝ ብዬ አላስብም። ያው ያንን ያደረኩት በቃ እና ቤተሰቦቼን አቅሜ በፈቀደው እየረዳሁ ነው፣ ረድቻለሁ እና ልጄን አስተምሬያለሁ፣ ልጄን እያሳደግኩኝ ነው። ከዛ ውጪ ምንም ነገር አላደረኩም ለራሴ እላቸዋለሁ። ጓደኞቼ ግን ከኔ ተማሩ፣ ለራሳችሁ የሆነ ነገር ማድረግ መቻል አለባችሁ እላለሁኝ። ስድስተኛ ጥያቄ ወደፊት አላማሽ ምንድን ነው? ወደፊት እግዚአብሔር ከፈቀደ ያው ወደ ሀገር ለመግባት እቅድ አለኝ። አሁን በቅርቡ እገባለሁ። የራሴ የሆነ ስራ ይኖረኛል፣ እሰራለሁ ብዬ አስባለሁ። ምክንያቱም በሀሳብም በመንፈስም ምንም ነገር ባይኖረኝ ጠንካራ ነኝ። በደንብ ብዙ ነገሮችን አውቄያለሁ። ልጅ አይደለሁም አሁን እንደ ድሮ ልጅነት የለም። ስለዚህ ጎበዝ ሆኜ ጠንካራ ሆኜ ሰርቼ ጥሩ ነገር አደርጋለሁ ብዬ አስባለሁ። ወደፊት ጥሩ አላማ አለኝ። ብዙ ነገሮች ማሳካት ያለብኝ ነገሮች አሉ። ከእግዚአብሔር ጋር እግዚአብሔር ከፈቀደ እነሱን ነገሮች አሳካለሁ። አላማዬ ያው ወደ ኢትዮጵያ ገብቶ መስራትን ነው። ሌላ ነገር እንደተጠበቀ ሆኖ ይሆንም ራስን መቻል የመጀመሪያው ነገር ያው ወደ ኢትዮጵያ ገብቶ የራስን ኑሮ መኖር የራስን ስራ መስራት እሱ ነገር በጣም አላማ አድርጌ እያሰብኩበት ነው። በጣም ይቅርታ እና እሱን እሰራለሁ ብዬ አስባለሁ ወደፊት ማለት ነው። ቪዲዮ እንዳይረዝም እንግዲህ አጠር አጠር አድርጌ ነው የምመልሰው። ሰባተኛው አረብ ሀገር ላለን ሴቶች ምን ምክር አለሽ? በጣም እንደውም ጠቃሚው ነገር ጥሩ ጥያቄ ነው። አረብ ሀገር ላለን ሴቶች እኔን ጨምሮ ብዙ ጊዜ የወጣንበትን አላማ እንረሳለን። የእውነት ካለፈ በኋላ ረጅም ጊዜ ከሆነ በኋላ ነው ማለት የወጣንበትን አላማ ትዝ የሚለን እና የምናስታውሰው። ስለዚህ አረብ ሀገር ያለን ሴቶች በመጀመሪያ ማሰብ ያለብን ለምንድን ነው የወጣሁት፣ ከዛ በኋላ ደግሞ ይሄ ነገር ባስቀምጠው እኛ አሁን ዛሬም ነገም ከነገ ወዲያም እንሰራለን ጊዜ አለን ብለን ነው የምናስበው። እና ሴቶች ደግሞ ታውቃላችሁ፣ በመጀመሪያው ጥያቄ እንደመለስኩት እድሜያችን ቆሞ አይጠብቀንም። መኖር ያለብን ጊዜ አለ፣ ማግባት ያለብን ጊዜ አለ፣ እድሜያችን ይሄዳል። ስለዚህ ሲያልቅ 10 ዓመት 12 ዓመት ምናምን ከሰራን በኋላ ነው ብዙ ጊዜ ምን ባን ነው። እና ያ እንዳይሆን ጠንቀቅ ብለን የወጣንበትን አላማ አስበን ቶሎ ሰርተን ወደ ሀገራችን ተመልሰን የራሳችን ኑሮ መኖር መቻል አለብን። ምክንያቱም ሁሉም ነገር በእድሜ ነው የሚደረገው፣ ሁሉም ነገር በጊዜያችን
ካልተጠቀምንበት ጊዜያችን ያልፋል። ስለዚህ አረብ ሀገር ያላችሁ ሴቶች እህቶቼ ሁላችሁም መከራችሁ ነገር ቢኖር ገንዘባችሁን ይዛችሁ በስነ ስርዓት ምን ላይ ማዋል እንዳለባችሁ በሰባችሁን አትርዱ አይደለም በሰዎቻችሁን እርዱ ግን በመጠኑ ለራሳችሁ ማስቀመጥ ያለባችሁን ገንዘብ በራሳችሁ ስም በአካውንታችሁ አስቀምጡ ምክንያቱም ብዙ ህቶቻችን እየተጎዱ ነው ብዙ ህቶቻችን ከዚህ ሲሄዱ ታመው ወደ ሐኪም ቤት ወደ ጸበል እየሄዱ ነው ምክንያቱም ገንዘባቸውን እያገኙ ስላልሆነ ስለዚህ ማድረግ ያለብን ምንድነው ስንወጣ ወደ ውጪ ስንሄድ ወይ ወደ አረብ ሀገር በመንሄድበት ሰዓት ምን አስበን ይወጣ ነው አላማችንን አሳክተናል ወይ ስንት አመት ለመስራት ነው ያሰብነው እንደዛ ነው አቅደን ነው መቀመጥ ያለብን ልክ ረጅም ጊዜ ከሰራን በኋላ መባነን ከንቅልፍ እንደመንቃት ማለት ነው እኔ አሁን ከንቅልፍ እንደመንቃት ነው አሁን ላይ አሁን 9 አመት ሰርቻለሁ አረብ ሀገር ግን ምንም የለኝም እንዳልኳችሁ ስለዚህ የአረብ ሀገር ብር ደግሞ አይበረክትም ጎበዞንን ጠንቃቃ ሆነን ቤተሰቦቻችንን መርዳት ያለብን ላይ ረተን ማስቀመጥ ያለብንን ለራሳችን የሚሆነውን ማስቀመጥ መቻል አለብን ይሄንን ነው መመክራችሁ አደራ አደራ ካደራ ጭምር ነው ብራችሁን እንዳታጠፉ ብራችሁን ያዙ በደም ከዛ በኋላ ኢትዮጵያ ገብታችሁ ከፈለጋችሁ ትሰራላችሁ ከፈለጋችሁ ትመለሳላችሁ ከፈለጋችሁ ብራችሁ ለምን እንደቆሎ አትበትኑት መብታችሁ ነው ግን ገንዘብ አታጥፉ አላማችሁን ወቁ የሚል ምክር አለኝ ለሁላችሁ ማለት ነው 8ኛ አግብተሻል ወይ ነው አግብተሽ ከሆነስ ባልሽን እንዴት አገኘሽ የፍቅር ጥያቄ ማን ጠየቀ እሺ ይሄን ጥያቄ አሁን የማንን ገበያ ለመመለስ ነው ታይ እንጂ ጻይዬ ታይ እሺ ከናንተ የሚደበቅ ነገር የለም አዎ አግብቻለሁ ነው መጀመሪያ ልጅ አለኝ ብዬ ይለ ስለዚህ አግብቼ ነው የወለድኩ ኳት ማለት ነው አንድ ሴት ልጅ አለችኝ እግዚአብሔር ይመስገን አግብተሻለሁ አዎ አግብቻለሁ አግብተሽ ከሆነ ባልሽ እንዴት አገኘሽው ባሌ ያገኘሁት እኔ የምኖርበት አንድ ግቢ ውስጥ ነበርን አንድ ግቢ ውስጥ ስንኖር ያው እኔ ማጎቴ ቤት ነበር የምኖረው እሱ ማጎቱ ቤት ነበር የሚኖረው ከዛ እዛ ተገናኘንና ተዋደድን ተጣበስን ማለት ነው ከዛ ፍቅር ጥያቄ ማን ጠየቀ? የፍቅር ጥያቄ ያው እነሱ ለመናገር ብዙም ሴቶች አንፈጥንም ግን ያው ልጅነትም ስለነበረ እሱ ነው የጠየቀኝም እሱ ነው አባብሎ ያገባኝ እና ባጭሩ እሱ ነው የጠየቀኝ የፍቅር ጥያቄ ያቀረበልኝ እሱ ነው የተገናኘ ነው እዛ ነው ጥያቄዎቹ አልቀዋል በተረፈ የፀሐይ ሆሳና ዩቲዩብን ላይክ ማድረግ እንዳትረሱ ዘበኛውን እያያችሁ ደግሞ ዘበኛው ይውላት ጥያቄውን በሚገባ መልሻለሁ ብያምናለሁ የጎደለ ነገር ካለ በሌላ ጊዜ መልሳለሁ ከመጨረሻ ስላያችሁ ስለተከታተላችሁ አመሰግናለሁ ላይክ ማድረግ እንዳትረሱ ሼር ሰብስክራይብ አድርጉላት አበረታቷት ፀሐይዬን መልካሙን ሁሉ ተመኘሁላችሁ በጣም ወዳችኋለሁ ቻው